ሱፍ ታቃሳለች ስታይሎ አጥላው ጫፈቃ የሚባለው ተበሉ አልጠፍረ ዲዝ ጁን ሲግጥ ነበር ሙሉ ቪዲዮ እቺ አኔ ሱለት ያስለቀቁት አዎ ስትመ አይቼሻል ኡስታዝ ለቅቂ ሆነ ወይ ልድ ያስለቀቁት ይሆነ እንት አገር ያስለቀቀች ሸፍታ ወሳረ ዜማ ሙካከራለው ምናም ሲል የሆነ ኢንተርቪው ላይ ሰምቼ ግን ሙሉ አሁን አልበሙ ላይ እነ ቴዲ አፍሮ እና አበበ ብርሃኔ ምናም እና አብርሃም ወልዴ ናቸው እንዳለ ይሰሩት እንደዚህ በእንትንማ ከሆነማ እኛም ምንም እኮ በቃ መሞከርት ይችላል ምን ድምጽ ይለሽ አንጂ አንተ ደግሞ ካንተ ጋር በማውራበት ነው እንዴ ጀጅ ምታረክ እና ቁራሌው በሚትይበል በየብሻ ቃል ነው ሰፈር መጥቻ ያቃል ነው ደሞን ጨዋታ በእውነት ቺናለሽ ራምሴ ጫማ ነበር የሚያደርገው እኮ ይዛኔ የጨስ ጫማ እኮ አሁን ጣተን ያጨስላለበ ወምታረጉ ጓጉሎ ምናምን ታገኘዋለህ እግረ ይሄ ኦሮምኛ ነው አህ ዮምና እንድፍታሬ አነውና ወይ ኩፍታሬ ምናምን ይሉ እኔ አረሳውም እንዴ ካሜራውን ሌጦ ደሞ ፋዘ ደሞ ፋሽ ነው ሌጦ ገድግደ በሬው ራ ሲናው ነው ወይ ቆፋ ደሞ ሱፈቻ እንደዚህ ማረገ ኮሌጅተው ለጠጠ ምና አንኔ ካው የለም ያማል ባነሩ ላይ ምን ደጻፉ ባነበው ደስ ይርማ ገመቹ ጌሪ ነው የሚለው ይላቪ ነው ምን ማለት ነው እሺ ኩታዎች እንዴት ናችሁ ሰላም ነው ዛሬም በሌላ የሙዚቃ ሪአክሽን ቪዲዮ ተመልሰን መተናል ዛሬ የመጣንበት የቪዲዮ ክሊፕ የተመስገን ገብረእግዚአብሔር ተሙ ከባድ የተሰኘውን አዲስ መቅረቡን የተለቀቀው አንድ ሳምንት አካባቢ ሆኖታል እሱ ላይ ነው ሪአክት እናደርገው እናንተ ደግሞ እንደተለመደው ቪዲዮአችንን ከወደዳችሁት ላይክ ኮሜንት ሼር እና ሰብስክራይብ ማድረግ አትርሱ ጡቃጡቃ አድርጉ ቤተሰሞናችሁን ቀጥሉ ሐሳባችሁንም አስተያየታችሁንም ዱክዱክ አድርጉልን እኛም እስኪ የተሙን አዲስ የሙዚቃ ክሊፕ እናያለን ምን ይመስላል የሚለውን እናያለን በመሃል መናነሳቸው ነገሮች ይኖራሉ አብራችሁን ቆዩ ነው በየድሮው አንበስ ያላረኩት አብራችሁን ቆዩ ባንቆይስ ራ 36 ይሰሩት ደሞ መጣባቸው አንተ ግጥሙ ራስ ራስ ከባድ ነው ቆይስ እኮ አይደለ ጽሁፉ ማንበብ ከብድ ነው እኮ አ ለማንበብ እንደ ተገለበት ከገጋ ከባድ ከባድ ነው መኖር ካንቺ ጋር የሚላል ከባድ ነው ያላንቺ መኖር ነው ያላንቺ መኖርም ከባድ ነው ካንቺ ጋር መኖር ከባድ ነው ይላል እንደዛ ነው የሚለው መጀመሪያ እንደዛ አረ ይዘፈን ከጨረስን እናውዳል ሱፍ ታቃሳለች ስታይል አጥላው ጫፈቃ የሚባለው አጥላው ጫፈቃ ሊወራሉ ይዛሉ አጥላ ጫፈቃ አጥላ ጫፈቃ አላለም
ምን ነው ይሄ ስትራይፕ ያለው ሱፍ ነው? ያው ደስ አይተባል። እኔ ላገም ሲልት ነው ፈቃቃሉ እንዴት እንደሚያስቀይ ታውቂያለሽ? እንቲ እስኪ ግን የቆመበት ቦታ ላይ አርግልኝ። አጥሎ ጠፍ ሰጪው አባት አህ ከፊት ነው የተከፈተ ለብርከን ለተፈጠሽ ማለት ነው ኢዲ ሳሙ ከቴሪ ዘፈን ጋር ተመሳስሎብኝ የትኛው ነው? ጳውሎስ ስላቀናበሩ እንትኑ ነው መሰረሻ ፖዝ አርጎ ማሩ። የትኛው ዘፈን ነው? የንትኑ ዘፈን አልበሙ ላይ 5 ቁጥር ያለው የትኛው ዘፈን ነው? መማጸኒ ከሱ ጋር ትንሽ ከሱ ጋር ትንሽ ማሪኝ ማለት ደግሞ ሐሳቡ ራሱ አንድ አይነት ነው። መማጸኒ ማሪኝ ማለት ይሆነ ያም የሆነ የመለያየት ነገር አለው ይሄኛውም እንደዛ ነገር አለው። አዎ ይሄ እንደዚህ አይነት ሙዚቃ በዛው ሶስተኛ ጊዜ ሲሰማ አኔ ሶስት አሁን በቅርብ ጊዜ ግን ይመስለኛል ነው አይነት ስታይል። ከዛ ደግሞ እንትና ዮሐናም አለው ግጥሙ የሱ ሰዓትና ምናምን ዮሐና ሰዓት ምናምን እሱ ደግሞ ሙሴ ተመሳሰለብን ሳስቦ አቤል ጳውሎስ ነው ያቀናበረው ቴዲ ሰራው ነው ቆይ በኋላ እንጂ ፈጭ ፈልና ጋቢን ይለያል ከዚህ ወላል ባይ ዘው ቴዲ እንደሰራው ምታቀው እቺን ስሰማራ ቴዲ ዜማ እንደሆነ ታውቃለህ። ከባድ ማለት ነው እሺ እንዴት አገኛችሁት? ከብሩክ ይጀምር እናንተ ብዙ ከቴዲ ጋርም ቁርኝት ስላላችሁ ብዙ የምትሉት ነገር
አረ እኔ አባቴ ካልተመቸኝ ቴዲም ሆነ ማንንም ሆነ አሁን እኔ አሁን ለቴዲ ሁን ለተሙ ሁን እንትን መሰጠው አላቅም ማስተያየት መሰጠው ግን ዘፈኑ አሪፍ ነው የተሙ ነው ብዬ አይደለም ይሄን አስተያየት መሰጠው ዘፈኑ አሪፍ ነው የተሙ ላይ ተሙ ነው የሚለው ላይ ስመጣ በኋላ መጣለሁ ዘፈኑ ግጥሙ በጣም አሪፍ ነው ዜማው አሪፍ ነው እንደዚህ ዘፈን ማለት ነው ዜማው አሪፍ ነው ግጥሙ በጣም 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 በሳል ነው በመሃል በመሃል ሁሉ ያቆምን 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 እንድንሰማው ሲያደርገን ነበርና በጣም በሳል ነው ለዛም ይሆንም የሙዚቃ እንትን ነው የመረጡት ቴምፖው በጣም ለስለስ ያለ ነው እንድትሰማው ያደርጋል ሪፕሬዘንቴሽኑም በጣም አሪፍ ነው ቺኳም ተሆናቸው ነገሮች በደንብ ክሊፑን ይገልጹታል ኮስቲዩም በጣም ያበደ ነው አጥሌ ጨፈቀው ተመችቶኛል በጣም አሪፍ ነው ቆንጆ ነው ሁሉ ነገር አሪፍ ነው ቦታዎቹም በጣም አሪፍ ናቸው የተቀረጹበት ቦታዎች ላይቲንጉ ምናም የሆነ ነው ሳጭን ለማ እንደዚህ ሀፍ ምናም በጣም ይገርም ነበር እና እነሱ ነገሮች በጣም አሪፍ ሆነው ወደ ሰጪዎቹ سنመጣ ግን እኔ በራሱ በገለጸበት መንገድ ልግለጸው በሌሎች መንገድ ይሄድ ራስህልም ላይ ይደረሳል ብዬ አላስብም አይ ቲንክ ታውን ተሙ በሌ በቴዲ መንገድ ነው ይሄድ ያለውና የራስህልም ላይ መቼ እንደሚደርስ አላውቅም እና የሚደርስም አይመስለኝም የራስህ ሆነብሽ በጣም በጣም አታች ሆነና የሱ ካል ሆነ አላወጣ ማለት በተከታታይ ስለያየሁት ነው እኔ ሌሎች አላውቅም ወይ ኮሜንት ላይ ሐሳብ ካላችሁ ኩታዎች ሐሳብ ካላችሁ ቁጭ ቁጭ አድርጉ ግን በጣም ተከታታይ ስራዎችን አሁን ይሄ ሶስተኛውና አራተኛ መሰለኝ የቴዲ ነው በቃ ስራው በሙሉ እና እስኪ የሌሎችን ደግሞ መሞከር እድል መስጠት እኮ ሊሆን ይችላል ግን ታያለህ ራስንም አቅመን ከሌሎች የተለያየ ስቱዲዮዎች ይሄድክ ነው የምትሞክረው ወይ ደግሞ ለምሳሌ ሳሚዳን አንድ ስቱዲዮ ይሰራል አይደል ዘፈን ግን ዜማው በጣም ነው ይልግ ዜማም ግጥምም ራሱ ነው የሚሰራው በቃ በሱ አቅሙ እንታያል አሁን እኔ ተሙን አቅሙን ማየት ተቸገርኩኝ ግጥምም ዜማም ወስደህ ሁሉ ግዜ ካንድ ሰው ወስደህ አቅሙን ማየት ተቸገራለህና እሱ እንትና አይደለም እሱን ነገር ቢያደርግ አሪፍ ነው ከሱ ውጪ ግን በጣም ማለት በጣም በቃ በጣም ቆንጆ ስራ ነው እንደዚህ እንዲሁም ወይ ከወሰደ አይቀር ሙሉ ያልበም ግጥም ወስዶ ሙሉ አልበም ቢያወጣን ሰማለታለን በደንብ ያበደ ነው የሚሆን ወይ ቴዲን ሁሉ ግዜ በሆነ አመታት ላይ ከመንጠብቅ እንደዚህ ላ አንድ ሙሉ አልበም እየተወሰደ ቢሰራ በቃ እንትን ተላለ ግን ሁሉ ነገር ይሄ ላይቱ ምናምን በጣም ተመችቶኛልና በጣም ሰበይ ነው ሳይው የነበረው መጨረሻ ላይ ያለችው ሐሳብ ራሱ በጣም አሪፍ ነች በጣም ካልተቻቻልን ከባድ ነው ለኔ አሁን ባልኳቸው ለነገር ብዙ ያስቀንሳል እነሱ ግን እነዚህ ባልኳቸው ምክንያቶች አሁን የራሱን ቢሰራ ምናምን ባልኳቸው ምክንያቶች ብቻ ሁለቱን ቀንሳለሁ ለሌሎች በጣም ላሪፎቹ ነገሮች ስምን ሰጣለሁ 10 የሚያሰጥ ስራ ነው በስራው እኔ ደግሞ ቦስ ካንቺ ጋር ማለስ ማማባቸውንም ፖይንቶች ነው መነግርሽ አሁን ተሙኮ በባህል ዘመናዊ ምናምን በጣም ሂት የሆኑ ስራዎች አሉት እኮ ከቴዲ በፊት ማን እና አሁን አንዳንዴ በነ ኤፍሬም ኤግዛምፕል ልስጥሽ አሁን ኤፍሬም በጣም ሂት የሆኑ ስራዎች ያበበ መለሰና የይልማ ገብረአብ ናቸው እና የሆነ ሰው ላይ በጣም ስትሄድ እኮ ኳሊቲውን ፈልገ ነው የምትሄዱ በቃ አሁን ለተሙ እኔ የተረዳሁትኝ የቴዲ ስራዎች በጣም ይመስጡታል ቴዲም ወይ ስጠው ቴዲን ካያለው ይሁን ወይ ደግሞ ቴዲን ስጠኝ ያለ ይሁን አናውቅም ግን ብቻ በጣም ቶፕ ስራ ይሄ ቶፕ ሼልፍ የሚባል ስራ ቴዲ ነው ለሱ ልክ በነ ኤፍሬም በድሮ 90s ላይም ከ90s በፊትም የነበሩ እኔ ግን ብሩክ እንዴት እንደተረዳው አታውቃለህ አንተ እንደምትለው ሳይሆን ለኔ አሁን ለምሳሌ ከአንድ አይነት ሰው አምስት እና ምናም ተከታታይ ሙዚቃ አወጣ ከአንድ ሰው ገብቷል አሁን ሌላ ሰው አይሞክሩም መመንላቸው ነገሮች አሉ ሰው መሞከር የሚባለው ነገር በቃ ከሷ እንጻር ነው የተረዳው ለምን እኮ ቴዲን ተቀበል አይደለም ገባኛው ግን አሁን ተከታታይ አራት ሶስት ሙዚቃ የቴዲ ናቸው ሁሉ ነገሮች ሶስቱ ሶ እንዳለ ወይ አልበም አርገው አንድ ላይ ሰብሰብ አርገው አልበም አርገው እኮ እኔም እያልኳቸው ያለሁት ማን ነው ሜቢ ከሌሎች ጋር አወዳድሩት የቴዲ ስራዎች እየበለጡበት ይሆናሱ ጋር ስቲክ ያረጋው ነው ሜቢ እኮ ሊሆን ይችላል ሜቢ አይደለም የኔንም ነገር ልጨምርልህ ለምሳሌ ከቴዲ ውሰድ ግን ከቴዲ መውሰዱን ለየት የሚያደርግም ቴዲ ዘፋኝ ነው እነዚህ ነገሮች ራስ ወስዶ መስራት ይችላል ገብቷል አሁን ቀድም ማማጸኔ ከሚለው ጋር ሄደብን ለምን ቴዲ ራሱ ስለሰራው እንደ ኢልማ ገብረአብን ለሌሎች የሚሰጧቸው በሰማ በሙዚቃ ሰራ አጣቃቸው ማለት ዘፈን ሰርቶ አጣቃቸው አይዘፍኑትም ያንን የሚያቆት የሆነ የታመቀ ውስጣቸው ያለውን ነገር አቅም ላለው ሰው ይሰጣሉ ቴዲ ራሱ መስራት ይችላል ይሄንን ገብቷል አሁን ተምታ ተጋሱ ዘፍኖት ስለነበረ ተምታ አይቆንዴ በመሃል እሱ እኔ እሱ እኔ ችግር የለም ከማንም ወሰዱ ችግር የለብኝ ግን ምን መሰለ ለካው አንተ ቆ ታከሽፈዋለህ ዘው በዛው አሁን ለምሳሌ ከሌላ ሰው መሞከር አለበታ እሱማ ኦብቪየስሊ እኮ ይሄን ልጅ መሞከር ካለበት ቢያንስ እንዴት ነው አራት ስራ ምናን ተከታታይ ካንድ ሰው እንትን የምትለው እንዳለው እኔ አሁን ጥገኝነት እየሆነ ይመጣል እንደዛ ከሆነ ገብቷል አንደኛ ችሎታም የሚታየው የብዙ ሰው ነገሮችን አሳምረ ሰሰራ ነው
ገብቷል። ቴዲ ለምን ቴዲ ግጥሙ ጎበዝ ነው አይደል? ግጥም አሳፍሉ ጫርሶ ሰጣው ሶ በግጥሙ ሙዚቃው ለታዳመጠው ነው ማለት ነው። ወይ ቴዲን የሚወደው ሰው ግን ሌላ ሰው አሁን እንዳለች ከሌላ ሰው ወስደ ሙዚቃም ከማይሰራ ግጥም ብቻ እንዴ ስንት ግጥም ጎበዞች አሉ አይደል እንዴ? እንዳልኩ በደንብ እኮ ታዲያ ከነሱም ምናምን ወስደ ኢቭን እንኳን የቴዲን ያክል እንኳን ባይመስል የሆነች ነገር ማለት ትልቅ ዘፋኝ ነው የሚታወቅ ዘፋኝ ነው። ስለዚህ እኔ አሁን ለኔ የማየው ማለት ነው ተከታታይ ያንድ ሰው ስራ ነው እየሰራለ ለኔ እስቲክ አደረገ በቃ ብሩኬ እንዳለች ቀደም ለቴዲ ነው ለሱ ነው። ለምን አንድ አይነት የቴዲ ስራዎች ናቸው ዜማ ግጥም የቴዲ ተከታታይ ሶስት ሙዚቃ ወይ ምናምን ወደዋላ ብንል የቴዲ ስራዎች ናቸው። እሺችን እንትን ጭቅጭቅ ብዙ በጣም ብዙ ያስወ ብዙ ያስኪደ አዎ ኦቨርኦል ግን ስራውን እሺ ያኔ ኦቨርኦል በጣም ነው ተመቸኝ ግጥሙ በጣም በጣም ደስ ይላል በጣም አሁን ያኔ ባለፈው ስንሰራ የሆነ የተሙን እንትን ከቴዲ ምን ተጠብቀው አይደለም ምናምን ብለን ነበር። ይሄን ደግሞ አሁን ግጥሙ በቃ የቴዲ ነው ትላለህ ኢቭን ዜማው ራሱ ሆኖ ሳለ ከባድ ምናምን ይላት ቦታ ላይ የቴዲ እንትን ሲግኔቸር የሆነ የዜማ አሰራር ነው እና ነው በጣም በጣም ነው ወደድኩት ስራውን ዜማው ግጥሙ ምናምን በተመችቶኛል። ኮንሰፕቱ ክሊፑም ያምራል ብዙ ነገር ያልተንጋጋበት የሆነ የእያንዳንዱ ስቶሪ ላይኑን የሆነ ፍሰቱ ምናምን በጣም ተመችቶኛል። እኔ 10 ነው መሰለኝ። እኔ ደግሞ ክሊፑን እንዴት እንደወደዳችሁት አልገባኝም። ፕሮዳክሽን ኳሊቲ የ16 አይመስል እውነት ለመናገር ለኔ በቃ አንድ ያየሁበት ነገር ግን የተረዳው ደግሞ ምን እንደሆነ ታውቃለህ? ሙዚቃው ለካስ ይዘ ክሊፑን ኬር አሰጡ ገብቷል። ከለር ቀይሮ ስለመጣ ፎከስ አይደለም አይደለም አዎ ከለር ቀይሮ መምጣት ብቻ ሳይሆን ይሄ እንዴ ነው ሉክ ይሄ ከካሜራ ቀጥታ የሚመጣ ከለር አለ እንደዛ ነው ይመስል ከለሩ ግሬድ የተደረገ ሙዚቃ ይመስላል። ስቶሪው አሪፍ ነው በቃ ላይክ እና ደግሞ ልጅቷ አናቃትም ከዚህ በፊት ከዛ ግን አክቲንግ በጣም ጎበዝ ነው በቃ እና እሱ ነገሮች መጀመሪያ ላይ እንደውም እንትን ይያልኩኝ ነበር ግን አክቲንግ በቃ ምገርም ነው ላይክ ስቶሪው በደንብ በቃ ስቶሪው አበደ ነው ግን ክሊፑ እኔ እውነት በ16 ክሊፕ አይመስልም። ከዛ በተረፈ ግን ሙዚቃው በቃ ያበደ ሙዚቃ በቃ ግጥምም ምንም እኔ ተመችቶኛል እና ክሊፑን አላየሁት ለማሰል ግጥሙን ልንሰማ አዎ በቃ በጣም ተመስጠን ነበር ግጥሙ ላይ ያቀይ ክሊፑ ነው ፕሮዳክሽን ነው መቀነስበት 8 ለ እሺ 8 10 አሪፍ ይሁን። ለማንኛውም ኩታዎች እንግዲህ ይሄን ይመስል ነበር የተመስገን ገብረ እግዚአብሔር የከባድ የሚለው ሙዚቃ ላይ የነበረኝ ሪአክሽን ቆይታ ይሄን ይመስል ነበር። ወደነዋል ከሞላ ጎደል አሪፍ አረ ወደነዋል ወደነዋል አዎ እኔ ወድጃለሁ ተወሰነ ይሄን እንትን ያለ ያው ምን እንበል ዝም እንበል ብለን ነው እንጂ ወደነዋል አሪፍ ነው በርታ። ለማንኛውም እናንተም እንደምትወዱት ተስፋ እናደርጋለን። ሪአክሽን ቪዲዮንም ክሊፑንም እንደዛው እንደተለመደው ላይክ ኮሜንት ሼር እና ሰብስክራይብ ማድረጋችሁን ቀጥሉበት። የኩታ ፋሚሊ ሁኑ። በሌላ ሪአክሽን ቪዲዮ በቅርቡ ተመልሰን ደግሞ እንመጣለን እንገናኛለን። የዛሬውን እዚህ ላይ አበቃን። ጡቃ ያደረጋችሁ